አለና ጸረኔ አማጺ አለና ናይ ህዝብና ድምጺ አለና ህዝብና ተንቀቂ አለና መሳልና ይፍጽሒ አለና ታሪክ ናይ ሰውራና አለና ፍረና ይቃልስና አለና ታሪክ ናም ባህልናን አለና ኻባናና አናን አለና ነብገጠር ከተማ አለና ኸምስማ አለና ዛ ሰሓቢት ቀልቢ አለና ናይ ትውፅዑ ህዝቢ እዚ ድምፂ ህዝቢ አለና ሚድያ ኤርትራ እዩ። ሰላም ዝኸበርክንን ዝኸበርኩምን ኤርትራውያንን ፈተውቲ ኤርትራውያንን ኣብ ደገ ኣብ ዲያስፖራ ብኢንተርነት ኣብ ዩቱብን ብፌስቡክን ትከታተልዎ ዘለኹም ከምኡ ውን ኣብ ውሽጢ ኤርትራ ኣብ ዝተፈላለዩ ኩርናዓት ናይ ዝዓለም ብኤርሳት መደባትና ትከታተሉ ዘለኹም ክቡራት ህዝቢ ካብዚ ካብ ሃገረ ካናዳ ካብ ኦንታርዮ ምስ መሳርሕተይ ብሓባር ዝኸበረን ዝዓዘዝን ሰላምታና ይብዛሕኩም። ካብ እመት ስድርላታ ከም ዝበሃል ብፍላይ ኣብ ውሽጢ ኤርትራ ዘለካ ህዝቢ ዝኸበረ ኣዝዩ ዝኸበረ ሰላምታናን ናፍቆትናን ንገልጽ ኣለና እሞ ኣብ ቀረባ ግዜ በቲ ሙሉእ ህዝቢ ኤርትራ ብውሽጥን ብደገን ኢድኒኢ ተታሒዝና ንከዶ ዘለና ብሓይሊ እግዚኣብሄር ናብ ገዛና ክንምለስን እቶም ንገዛና ገቢቶም ዘለዉ ንሓዋሩ ክስጎጉን እዚ ንሰርሓሉ ዘለና ጉዳይ ስለ ዝኾነ በቢ ዘለናዮ ንሕና ኤርትራውያን ካብ ቀደም ብዝለዓለ ደረጃ ተወዲብናን ተወዳዲብናን ፅኒዕና ናብ ሃገርና ክንምለስ ክንብገስ እቲ ግዜ ይሓትት ኣሎ እሞ እዚ ዝመፅእ ዘሎ ሓድሽ ዓመት ናይ ሰላም ዓመት ናይ ቅሳነት ዓመት ናይ ዓወት ዓመት ይግበሮ። ኣብ ናይ ሎም መዓልቲ መደብ ኩሉ ዕንወት ኤርትራ ብትእዛዝ ኢሳያስ እዩ ዝብል ኣርእስቲ ሒዘልኩም ቀሪበ ኣለኹ። ምናልባት ከምቲ ኩሉ ግዜ ንፈልጦ ኣብ ኤርትራ ክንደይ ዕንወታት እዩ ተኻይዱ ዘሎ። ኣብ ፖለቲካ፣ ኣብ ቁጠባ፣ ኣብ ማሕበራዊ ክብርታት፣ ኣብ ዝተፈላለየ ህንፃታት፣ ኣብ ዝተፈላለየ ፋብሪካታት፣ እቲ ኩሉ ኣብ ኤርትራ ፈሪሱ ዘሎ ዝረአን ዘይረአን ቀሊል ኣይኮነን። እቲ ህንፃ ክፈርስ ከሎ፣ እቲ ፅርግያ ክፈርስ ከሎ ጥራይ ዘይኮነ ክብርታት ክፈርስ ከሎ፣ ባህልታት ክፈርስ ከሎ፣ እቲ ኩሉ ዝነበረ ኤርትራውነት ካብቲ ዝለዓለ ደረጅኡ ብሰንኪ ስርዓት እዚ ናብ ዝተሓተ ደረጃ ክወርድ ከሎ ቀሊል ኣይኮነን። ፅርግያ ፈሪሱ ትፅግኖ፣ ፈላሶ ፈሪሱ እውን ከም ብሓድሽ ተሃንፆ ሓደ ሃገር ሃገራውነቱን ሞራሉን ቅርስታቱን ክብርታቱን ድሕሪ ፈሪሱ ነዚ ክትመልስ ዝተወስዶ ግዜ ግን ቀሊል ኣይኮነን። ስለዚ ስርዓት ኢሳያስ ኮነ ኢሉ ተተሓሒዝዎ ስለ ዝኾነ ንኤርትራ ብፅርግያን ብፈላሶን ጥራይ ዘይኮነ ክብርታትን መንነትን ናይ ኤርትራውያን ንምብታን ንምዕናው ነዊሕ ዓመታት ስለ ዝሰርሓሉ ኣብዚ ሕጂ በፂሕናዮ ዘለና ደረጃ ንርከብ ኣለና። ግን ከምኡ ኢልና ክንነብር ስለ ዘይንኽእል ንሕና ከም ህዝቢ መጠን እውን መሰልና ክነኽብር ንሕና ነብስና ክኢልና እውን ሃገርና ክንመልስ ባሕርና ክንመልስ ኣብ ንቃለሰሉ ዘለና ግዜ ኣብዚ ናይ ተስፋ እዋን ኢድነይ ተታሓዝና ንክንከይድ ብታሪክ ብሕድሪ ስዋኣት ንሕተት ከም ዘለና በዛ ኣጋጣሚ እዚ ደጋጊመ ክገልፅ ዘሊ እምባርከስ ካብቲ ብዙሕ ዕንወታት ኢልና ንሓስቦ ናይ ሃገርና ኤርትራ ምናልባት በብሓደ ንድሕርቲ እንቲናዮ ካብ 1991 ዓመተ ምህረት 91 ዝነበረ ጥራይ ክሳብ ዝቐረባ ግዜ ብቁጠባ ብባህሊ ብፖለቲካ ብማሕበራዊ ክብርታት ኤርትራ ምስ ህዝባ ዓንያቶ ዘላ ደረጅኡ መለክዒ ወይ መዐቀን እውን የብሉን። ኣብዚ ናይ ሎም መዓልቲ ሕዚ የቐሪበ ዘለኹ ሕጂ ሓደ ካብቲ ቁጠባዊ ዕንወት እዩ። እቲ ቁጠባዊ ዕንወት ሕጂ ብነብሱ ካብ 1991 ከም ንዝክሮ ኩላትና ኣብቲ ግዜቲ ምናልባት ብዙሓት ኤርትራውያን ካብ ደገ ካብ ኣሜሪካ ካብ ካናዳ ካብ ኤሮጳ ካብ ሃገራት ዓረብ ካብ ስዑድያ ካብ ዝተፈላለዩ ኣውስትራልያ ናብ ኤርትራ ዝኣቱ ዝነበረ ሰብ ቁፅሪ ኣይነበሮን።
نفس وكف كعزز زنور حلم ناي نوح عمتات جزاخ سرح فابريكا خجبر استفال عليه شغط عشغط كجبر نقدر كجبر سوبر ماركت كجبر ريستورانت ككابت زنور هاجر استمهرو نزي بروجكت زي حزو كم زعتوه كلاتنا زين خحدو قدايو مهلياتو نعي عسران شو منتن عمتات قداي سلزخونه حدا خابتي زه تحساس بن انتي نابله تاع امريكا زنور غله غله سلسله ربعه توينم غنزبه ما واصيهم 400000 500000 دولار حزم حدا بروجكت حزم ناب ارترا يا اتو ناب ارترا مس اتو كمزي بروجكت غنقرب دلينا لنا تبايلون بعد زو قداي زي عبي بروجكت سلسله هنا بيصفه تهدفيو قطبه قداي تنز قدايكم زله تبايلهم بروجكت ناتم فيزيبيليتي ستادي تناتم كل زغربو ناب بيصفه تهدف حزم وخدمو بلوم صباح سلسة ورحيت رايزي كورا شدشت ورحيت مستمارا لسو ربريبوم نابتزن ورو هاقريم لسو غنزبام وديم كنده يزتفاشون كنده يزدخوين ارتراوان كمزلو ناي كرابا مسكر وينا كرابا تعزابي مخاني عانق غلط دالي بوزحات اللهم بعالهم تذكروه بروجكتكم أغرب تباهيلو مخنياتو ناي تحت غرزخ نسرح تباهيلو زغربة بروجكت نيرو عبيتي فيزيبليت ستادي عبدالقيت وديز عطوه نيرو بستفال عليه من قدي كم زغبلو تصنحكو ببزح كاب دقي قديهم ارتراويان لك كم زيات مسل او حاقريك تكيلي انا إيلم نقول زنورم غنزب حزام ناب ارتراعاتيم بو غيرو تفيو غنزبهم تفيو بروجوكتهم كاها تفيو مالاتيو كلهم زم ارتراوان زيهم كاها ننناب زنورو حاقر تمليسام كندا زنورو ناب كندا تمليسام امريكا زنورو ناب امريكا ايروبا زنورو غانا ايروبا مغنياتو اتحاقر اشيخو كينا زخون يخون مرقص بايتا يبلال زخون يخون متوز بحال زخون يخون كسر حالو تغير نقر سلزي اللي اتي مرجان تايت سب ربريبو شدش تورحي عمد كلتا عمد تمالا لسو مسرب ربو مود داتا تو بروجكتم هون كي تورفه ناب هكدف عركيبا موتما لسو هكدف كا نتي بروجكت ناتم سم زغروا فيزيبلستادي نعمو سريقم لكع كوم دمسل استفال عليه تحت غرزن استفال عليه سرحاتن صريحهم اتي بروجكت تتقيم مبليهم ازي قالو زي بحالو بزحات ارتراوين كمسكرو وزخولو مخانا اصبقه عويلة زاربو لزلوخو قدائيو اب كمزي دا عمد سلاخا اب مسلو زخي زنبره اتي اب ارترا زنبره ناي حيلي ناي نقاطو كليل ايكونن بيت مغري نقدي حيزوو زنبره بزحسابن زسرحو زنبره سرحن Chamber of Commerce اصبقنا نفلطو قدائيو مغنياتو بزحات نگادو ابزی چمبر اف کامرس تمزگیبم نرم ان گزارسی مزگوب اولنت زنبرن سبی اول نای چمبر اف کامرس عمتاوی کفلیتای زخفل زنورکو سبی مسکم زی تاساسی رو خیت کولم بار حجی اتی اسرح نای نگدی صبوق امپورت اکسپورت زگور بزحات هفتما سبات نرم مراقب زمصو نرم کاب استفالاله کاب دوبای کاب فارس زمصو استفالالهو هفتما سبات گنزوبم اب ایتیپیا زنبر خب ایتیپیا هاگرنا ناسا وسی الله ایلم زمصو وحدات اینبرن کل گنزوبم کا ناب استفالاله عودی نای نگدی توافیرو ناب حرشا زوفرو الکترونیکاوی اوه زوفرو امپورت اکسپورت چکور بون قطف کال استفالاله فود استاف اند کلینینگ ماتریالز زمصو زنورو بزحاتیم ازي كمزة عينت فحتا كمزة عينت اكايدان اي قطبا بعين هكذا فأزيو يدلة سلا زينبراقن كس بغس ازي خمزة دا عمسالة قطباوي من كس غاسن قطباوي عبيتن كدلة سلا زي ترأي ابحاج ارقزيه كعانو اللو سلا تباهلي دحري تسعان شمانتان عمت مرات مبراعكوينات كلو تي زينبراقنا اثرا قص ناب زخفة اي تسلمات كم زورده ناي عين مسكرينا منال بات عبت قزيتي كم ذكرني كابشحن شعات ميتين تسعان حالا كابشحن شعات ميتين تسعان شو عاتن عامت مرز دون برلو قطبا ناي ارترا بملكعي علماوي ناي اي ام اف حقي شو عاتو خميتي عبيت اريو خمز نبري عبت اوانتي عب صحفات توسط زنبري قزيه او وش تحات ارقزيه شو عاتو خميتي عبيت كم زرعه قن ازي بعين اسياس ازيو زيسلا ان كتكبر زي بلو نغرات سلازغوني حدا خابتي شعز غور وزن ورنتايو معباي وعبيتناي بادوت شعاته مس بادوت شعاته زمس زنور استفال عليه غونصات من سحابات مس نغادو ونبعلو بوزح بروجكت قريبو اب استفال عليه اوانات مصنعات قريبون بزعبا نهاجر كتقوم زغول عبيت مصنعات تخايدم تقول مصنعاتي ابي صفه تقدف اتي بوغر طفيو ابتو وددر زغبرو لزنور مس بادوت شعاته بعلو إسياس أب تلفزيون كريمو
ብዛዕባ ናይ ባዶ ትሽዓተ ኣካይዳ እዚ መንግስቲ ናይ ፖለቲካ ስራሕ እንተዝሰርሕ እቲ ናይ ንግዲ ዝበሃል ከዓኒ ነቶም ነጋዶ እንተዝውሃቦም ከመይ መስለካ ተባሂሉ ኣብ ቴሌቭዥን ተሓቲቱ ኣይኮነ እንተ ሓደ ባዶ ትሽዓተ እዚ ከምኡ 3-4 ባዶ ትሽዓተ ክውሰኪ እውን ኣይፅልእን ያነ ኢልዎም ኣብ ቴሌቭዥን። ምክንያቱ ብዜካቲ ህግደፍ ባዕሉ ዘካይዶ ብመንግስቲ ባዕሉ ዝካየድ ትካላት ካልእ ውልቀ ሰብ ኣብቲ ሃገር ዝኾነ ይኹን ንግዳዊ ስራሕ ክካይድ ብእስያስ ክልክል እዩ። እዚ ሓደ ካብቲ ኣዝዩ ንሃገርና ኤርትራ ብመደብ ኮነ ኢሉ ዘዕነዋ ምዃኑ ኣብዚ ናይ ሕጂ ሒዘልኩም ዘለኹ ግዜ ሓደ ኣብነት ከምፅአ ከምዚ ልናኸደ ከሎ ሕጂ እቲ ናይ ነጋዶ ምብዛሕ፣ ናይ ነጋዶ ሃብቲ ምድላብ፣ ናይ ነጋዶ ቁጠባዊ ምንቅስቃሳት ውፍርታት ምኻድ ኣብ ዓይኒ ህግደፍ ኣዝዩ ተደላይ ስለ ዘይነበረ ብዙሕ ምጉንዳባት ክግበረሉ ተኻኢሉ ሓደ ካብቲ ኣብቲ እዋንቲ ሕጂ ኣብ ኣስመራ ከባቢ እንዳ ፖስት ኦፊስ፣ ኣብ ከባቢ ጎደና ሓርነት፣ ኣብ ከባቢ ባሕቲ መስከረም፣ ኣብ ዝተፈላለየ ከባቢታት ሕጂ እዚ ናይ ኤክስቸንጅ ናይ ሸርፊ ቢሮታት ክፈት ነይሩ። ኣብ ዝተፈላለየ እዋን ይክፈት ነይሩ ብኣዋጅ። ምክንያቱ ሊቸንሳ ካብ ሃገራዊ ባንኪ ካብ ስውእ ተከብየነ ካብኡ ዝወፅእ ነይሩ እቲ ሊቸንሳ ናይ ሸርፊ ናይ ዶላርን ናቕፋን ሸርፊ ማለት እዩ። ፅቡቅ ይኸይድ ነይሩ። ግን እዚ ከዓ ሓደ ካብቲ ኣብ ዓይኒ እስያስ ዝኣተወ ጉዳይ እዩ። ምክንያቱ እስያስ እንታይ ኢሉ እቶም ኩለን ዶላራት ኣብ ዝዓዲ ዘለዋ እዞም ሰባት እዚኣቶም ይእክቦን ስለ ዘለዉ ኩለን ክዕፀዋ ኣለዎን ኢሉ ብሓንቲ መዓልቲ ከዓ ንኩለን ዓፂወን ንብዙሓት ካ ሰባት ከ ተኣሲሮም ሊቸንሳ ተዋሂቦም ክሰርሑ ጀሚሮም ትካሎም ተዓፂው ንሳቶም ካ ተኣሲሮም። እዚ እቲ ኣብ ግዜ እስያስ ዝርእናዮ ኣዝዩ ዘይንቡር ኣገባብ ዘይንቡር ኣካይዳ እዩ። ከምዚ ድኣ መሰለቲ ናይ ነጋዶ ዕብትና ዓብየ ከይድ ስለ ዝነበረ ብፍላይ እንዳ በዓል ናይ ሃለቃ ወልደ ሃይማኖት ዝነበረ እንዳ በዓል ዓንሰባ ዝነበረ ካልኦት በዓል ዘመናዊ በዓል ገር ኣምላኽ ዘምፅዎ ዝነበሩ በዓል ሳሃለ ኪዳነ ዘምፅዎ ዝነበሩ በዓል እንዳ ፍቁር ዘምፅዎ ዝነበሩ ካልኦት ዝተፈላለዩ ዓበይቲ ነጋዶ ኣብ ውሽጢ እቲ ሃገር ኣትዮም ንምንቅስቃስ ቁጠባ ናይቲ ሃገር ዘርእዎ ዝነበሩ ዕብት ብዓይኒ ናይ ህግደፍ ኣዝዩ ክልኩል እዩ። ከምኡ ስለ ዝኾነ ሕጂ ብዙሓት ካብቶም ነጋዶ ተኣሲሮም ምክንያቱ ክስክሑ ካሃድሙ ሓደ ካብቲ ዝተወሰደ ስጉምቲ እዩ። ይእሰሩ ኣብ ካልኣይ መደበር ዝተኣስሩ ነይሮም ብዙሓት ኣብ ቀዳማይ መደበር ዝተኣስሩ ነይሮም ተኣሲሮም ኣብኡ ይሕየሩ ድሕር ቁሩብ ግዜ ሽዑ ገንዘብ ከፊሎም ብግቦ ይወፁ። ምስ ወፁ እንታይ ክገብርሎም ሂወቶምን ስድራ ቤቶምን ከድሕኑ ስለ ዘለዎም ካሃድሙ ኣለዎም። ሓደ እዚ ካብቲ ዝግበር ዝነበረ ጉዳይ እዩ። ምስ ከምዚ ተኣሳሲሩ ዝኸይድ ካ ብዛዕባ ናይ ሸርፊ ዝበሃል እውን ሓደ ግዜ ኣብ ቻምበር ኦፍ ኮመርስ ኣኼባ ተኻይዱ እዚ ኣኼባ ምስ ተካየደ ኣብ 2000 ዓመተ ምህረት እዩ መስለኒ ኣፀቢቐቲ ዕለቱ ኣይዝኩረኒ ኣነ ከዓ ኣባልነት ስለ ዘለኒ ኣብ ቻምበር ኦፍ ኮመርስ ተኣኪብና ንዚ ኣኼባ እዚ ከዓ ዘካየድ ዝነበረ ናይ ትሽዑ ሚኒስትር ናይ ንግድን ኢንዱስትሪን ዝነበረ ዶክተር ገርግሽ እዩ። ገርግሽ መፂኡ ኣኼባ ኣካይዱ። እቲ ኣኼባ ንሓደ ሙሉእ መዓልቲ ክካየዱ ተባሂሉ መፅናዕቲ ተዳልዩ ናይ ክትዕ ናይ ዘረባ ናይ ሓደሓደ ሕቶ ርእቶ ገለ መለ ዝብል መቸም ኮሚታት ፅቡቅ መደባት ሒዙ ቀሪቡ ነይሩ። ሕጂ ኣብቲ መጀመርታ ናይ ሓደ ሰዓት ዝኸውን ግዜ ክሳብቲ ናይ ሻሂ ብሬክ ዝኸውን ኩሉ ነገር ፋሓፋሕ ኢሉ ዶክተር እቲ ዘምፅኦ ዘረባታት ልክ ናይ እስያስ ዘረባ ስለ ዝኾነ በቲ ናይ እስያስ ዘረባ ብዛዓዝና ሸርፊ ተዓፂሎ ካብ ሕጂ እንድሓር ሸርፊ ክእክቤ ገንዘብ ክእክቤ ዶላር ክእክቤ ዝበሃል ኣብዚ ሃገር እዚ ቦታ የብልኩምን ጠቕላላ ከምዚ ዓይነት ጌርኩም ክትግብትዎ ትደልዩ ነጋዶ፣ ንህዝቢ ክትምዝምዙ ትደልዩ ዘለኹም ነጋዶ ካብዚ ዕለት እዚ ኣብዚ ሃገር እዚ ቦታ የብልኩምን። ብፍላይ ኢሉ ሽሞም ክጠቕሶም ኣይደለን ሕጂ እንዳክሶ ትበሃሉ ዘለኹም ነጋዶ ኣብዚ ኤርትራ ኣብዚ ስመራ ብሸበጥ ከምትኸዱ ክገብረኩም እየ ኢልዎም፣ ብሸበጥ ኣብዚ ከተማ ከምትዘዋሩ ክገብረኩም እየ ኢልዎም። እዚ ቃል ዶክተር ገርጊስ ኣብ ቻምበር ኦፍ ኮመርስ እዩ። ገሪምና ክንዲዚ ዝኣክል ሰብ ተኣኪቡ፣ ክንዲዚ ዝኣክል ሃገር ከልምዕ፣ ክንዲዚ ዝኣክል ኢምፖርት ኤክስፖርት ክገብር፣ ዋጋታት ካብ ክቡር ናብ ሕሱር ከምፅእ ክንደይ እንዳፈርኖ ተተኺሉ፣ ክንደይ ፊኖታት ተተኺሉ፣ ክንደይ ቆልዑ ትዕን ከሉ፣ ክንደይ ብዙሕ ነገራት እዩ ዝስራሕ ነይሩ። ሕጂ ኣብዚ ግዜ እዚ ሰብ ሰንቢዱ ምናም ኩላሃና እውን ሰንቢድና እንታይ ዓይነት ዘረባ እዩ እምበር ድ መንግስቲ ኣለዩ ኣብዚ ሃገር ከምዚ ድኣ መሰለስ እንታይ እዩ ኣንፃር ኤርትራውያን ነጋዶ ዘካይዶ ዘሎ ጎስጓስ ስለምንታይ ተባሂሉ ብዙሕ ተዘሪቡ ኣብቲ ናይ ሻሂ ግዜ ሰብ ምስ ወፀ ኩላሃና ፋሓፋሕ ኢልና ኸልና ተመልሰ እውን የለን። ምናልባት ገለገለ ውሕዳት ተመልሱ ነይሮም። እቲ ዝበዝሕ ነጋዳይ ግን ከይዱ ገለገለ ካብቶም ሃብታማት ዝነበሩ ሽዑ ነጋዶ ዝነበሩ ንፅባሒቲ ድዩ ኣብ ሳልስቱ ከይዶም ጠፊኦም።
ምክንያቱ ደድሕርታ ዘረባ ናይ ቻምበር ኦፍ ኮመርስ ምእሳር ከም ዘላ ስለ ዝፈለጡ ብዙሓት ሃዲሞም ወፂኦም ክሳብ ሕጂ ኣብ ካልኦት ሃገራት ኣብ በዓል ኡጋንዳን ደቡብ ሱዳንን ኣብ ዱባይን ኣብ ኣንጎላን እዚ ዘይበሃል ገንዘብ ኤርትራዊ ክስርሓሉ ዝግብኦ ኤርትራውያን ክዓብሉ ዝግብኦም ኤርትራ ሃገርና ክትዓብየሉ ዝግባእ ህዝብና ባንክበርዓሉ ዝግባእ እቲ ኩሉ ገንዘብ ናይ ኤርትራውያን ዶላራት ዝነበረ ኣብዘን ሃገራት እዚኣቶን ተዋፊሩ ክሳብ ሕጂ ንቀሳቀስ ኣሎ ማለት እዩ። እዚ ሓደ ካብቲ ብመደብ ብውጥን ናይ ኢሳያስ ዝተገብረ ምስጓግ ናይ ነጋዶ ብፍላይ ከዓኒ ንዶክተር ገርግሽ ኣምፂኻ ከም ሓደ ናይ ንግድን ኢንዱስትሪን ሚኒስተር ጌርካ ብኣዋጅ ብፍላይ እንዳ እከላ ዝተባሃልኩም ኣብ ዘለኹም ብሸበጥ ከም ትኸዱ ክገብረኩም እየ። ከምዚ ኣይበሃልን እዩ። ሓደ ሚኒስተር ብኣገባብ ዝኾነ ይኹን ዋላ ካልእ ሜላታት ካልእ ኣገባባት እንተሎ ብጥበብ ክኸውን ተገብኦ። ንሱ ግን ነታ ዘረባ ምፅኡ ተጓቢልዋ። እዚ ሓደ ካብቲ ምስጓጉ ናይ ነጋዶ ብዙሓት ነጋዶ ኣብ ዝተፈላለዩ ዘለኹም ኣብቲ ኣኼባ ዝነበርኩም ትዝክርዎ ጉዳይ እዩ። ብሓባር ዝነበርናዮ ስለ ዝኾነ እዚ ዝርሳዕ ኣይኮነን ኣብ ታሪክ ተሰኒዱ ዘሎ እዩ። እዚ ጥራይ ከይኣክል ብድሕሪኡ ምናልባት ብዙሓት ሰባት ኣብቲ ሹቅ ገለ ዝዛረብሉ ኣብ ኣባራት ኣብ ገለ ዝዛረብሉ ዘረባታት ነይሩ። ሕጂ እንታይ እዩ እዚ ንዶክተር ገርጊስ ኣብ ደገ ሰባት ረኽቦ እሞ ኣንታ ዶክተር ገርጊስ ብዛዕባ እዚ ናይ ሊቸንሳ ዝነበረ ናይ ምሕዳስ ተኸልኪል እዩ፣ ሓድሽ ሊቸንሳ ከይወፅ እውን ተኸልኪል እዩ፣ ግብሪ ኣብቶም ነጋዶ ዝመፅእ ዝነበረ ኣደራዕ ክሳብ ዋጋ ገዛውቱ ዝኸውን ግብሪ፣ እዚኦም ሰረቕቲ፣ እዞም ለኽባጣት ኣብ ኣታ ውሽጢ ሃገር ከይዶም ምድነጋራት ገይሮም ዶኩሜንቲ ኩሉ ነዚ ዶኩሜንቲ ከዓኒ ፌክ ዶኩሜንቲ ገይሮም ሰኒዖም ግብሪ ከይከፈሉ ብከምዚ ገይሮም ከይዶም ተባሂሉ ክንደይ ክሲ ክንደይ መዝመስ ክንደይ ፅርፊ ተካይዱ። ሕጂ ገለ ከዓ ሰባት ከምኡ ብልዎ ንዶክተር ገርጊስ ከዓ ኣብ ደገ ክረክቦ ከለዉ ከም ናይ ዕርክነት ገለ መለ ኣንታ ዶክተር ገርጊስ እዚ ዘረባ እዚ ፅቡቅ ኣይኮነን። ምክንያቱ ፅባሕ ንጎ ሲ ዋ ኣብ ላዕሊ ኣለካ ፅባሕ ንጎ ኣብ ህዝቢ ክትወርድ ኢኻ፣ ኣብ ህዝቢ ክትወርድ ከለካ ከዓ ሕማ ነገር ክትዛረብ የብልካን፣ እዚ ሲ ፅቡቅ ኣይኮነን ዝበልዎ ሰባት ነይሮም ኣብቲ እንዳ ሻሂታት ንሰምዖ ዝነበርና ዋ ኢሉ ዶክተር ገርጊስ እዚ ክራ ኸውን ዶክተር ገርጊስ ንድሕሪ ኣለካ ትዝክራ ትኸውን ዋ እዚ ኣነ ኢሳያስ ከምዚኣ በል ከምዚኣ ግበር ስለ ዝበለኒ እምበር ኣነ ጣ እንታይ ጉዳይ ኣለኒ ከምዚ ክገብር ናይ ኢሳያስ ትእዛዝ እያ ኣነ ተዋሂበ በታ ትእዛዝ ከ ኣነ ካእታ መልእክቲ ኣመሓላለፈ ኢልዎም እዛ ዘረባ እዚኣ ከዓ መፅያ ኩሉ ግዜ ካብ ሓደ ዝወፀት ዘረባ ተዛዋዊራ ኸ ናብ ኢሳያስ እያ ትመፅእ። ካብ ኢሳያስ ዘምልጥ ዝኾነ ይኹን ዘረባ የለን ኣብ ኤርትራ። ዝኾነ ይኹን ሓደ ሰብ ናይ ሕሜታ ድዩ ኣንፃር ኢሳያስ ተዛረበ ዝኾነ ይኹን ዘባፃፅሕሉ ሰባት ኣሎ። ምክንያቱ እቲ ናይ ኤርትራ ውሽልኽና ወይ ውስልትና ኣፀቢቑ ተባላሸወ ዘበን እዩ። ከይዶም ነዛ ዘረባ እዚኣ ሒዞምሉ ንኢሳያስ ከይዶም ዶክተር ገርጊስ ከምዚኣ ኢሉ እንታይ ኢሉ ኣነ ደኣ ናይ ኢሳያስ እዩ ነጊርኒ ብትእዛዝ ናይ ኢሳያስ እዩ እምበሪ ኣነ ደኣ እንታይ ከምኡ ፅልኢ ክገብር ኣይደልኒ ምስ ህዝቢ እንታይ ገደሰኒ እምበር ከምኣ ኢሉ ፅቡቅ ድሓን ከምኣ እንድሕር ኢሉ ኮይኑ እምበር ድሓን ከምዛ ናይ ቶቲል ደስኪልዋ ዘሎ ቶቲል ጠጠው ኢልዋ ዘሎ ከምኣ ከደስክለ እያ ድሓን ናይ ቶቲል ልክዕ ናብኡ ክትቅፅል እያ ኢልዎም እቲ ዘረባ ከዓ እንደገና ተሰኪሞም ከዓ ናብ ዶክተር ከኣምፅኦም እቲ ዘረባ ከምኡ ዘበፃፅሖ ከ ኣለዎ። በቲ ሓደ ወገን ናብ ኢሳያስ ከይዶም ክፍተው ሽመት ወይ ስልጣን ወይ ኣጆካ ክበሃል ክስሕቆም ኢሳያስ ሰላም ክብሎም፣ በቲ ሓደ ወገን ከዓ ናብ በዓል ዶክተር ገርጊስ መፅኦም ከዓ ምናልባት ሚኒስተር ስለ ዝኾነ ምስኡካ ክፀልኡ ስለዘይደልዩ ከምዚ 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 ኢልካ ሰብኣይዳ ከምዚ ከምዚ ኢሉ ዘሎ ዋዕዋ ተፋጢጥካ ጠጠው። እዚ እቲ ኣብ ኤርትራ ኣብ ዘበነ ኢሳያስ ዝግበር ዝነበረን ዘሎን እዩ። ከምዚ ዝኣመሰለ ተግባራት ምናልባት ኣዝዩ ኣብ ናይ ንግዲ ስራሓት ኣብ ዝተፈላለየ ጉዳያት ኣይኮነንዶ ናብቶም ዓበይቲ ነጋዶ እሞ ብሚልዮናት ዶላራት ዝንቀሳቀሱ ኢምፖርት ኤክስፖርት መርከብ ፅዒኖም ካብ ርሑቅ ምብራቅ ዘምፁ ዝነበሩ ኣይኮነንዶ ምዝኦም ከምዚኦም ዝኣመሰሉ ኣዝዮም ዓበይቲ ነጋዳት ናይ ዶላር ምስተን ካብተ ሰነይ 10 ኪሎ ቡን 2 ባኮ ሳምና 10 ጃሎን ዘይቲ ሒዘን ዝመፃ ዝነበረ ኣንስቲ ስዋኣት ከይተረፈ እቲ ኩሉ ንብረት ናይ ዘና ኣንስቲ ስዋኣት ኣብተ ሰነይ ይህገር። ካብተ ሰነይ እንተሓለፈ ሃይኮታ ይህገር። ካብ ሃይኮታ እንተሓለፈ ከዓ ኣባሮንቲ ይህገር። ከምዚ ዝኣመሰለ እምበር እቲ ሃገር ድከቱ ክሰት ስለ ዘለዎ እቲ ህዝቢ ሓንቲ ነገር ትብላዕ ትስተ ወይ ጭራ ናይ ምዕበለ ትበሃል ክርኢ የብሉን። እዚ ሓደ ካብቲ ፖሊሲ ናይ ኢሳያስ እዩ፣ ቁጠባ ፖሊሲ። ሕጂ ኣይኮነ ነቶም ዓበይቲ ነጋዶ እሞ ብኢምፖርት ኤክስፖርት ዝሰርሑ ዝነበሩ
ሃብታም ተመክሮ ዝነበሮም ካብ ግዜ ሃይለ ስላሴ ኣትሒዙ ዝመፀ ካብ ግዜ ጥልያን ኣትሒዙ ዝመፀ ናይ ንግዲ ልምድን ተመክሮን ናይ ሕብረተሰብ ኤርትራ ኣብ ውሽጢ ሓፂር ግዜ ተሃሪሙ ድዋዕዋዒሉ ከም ዝፈርስ ዝገበሮ ኢሳያስ ኣፈወርቂ እዩ። ስለዚ ንሕና ኤርትራውያን ኣብ ዝተፈላለየ እዋን ብቁጠባ ዝመፀና ፀገም ናብ ካልኦት ሰባት ንሰዶ ናብ ካልኦት ሰባት ንዘንብሎ ብፖለቲካዊ ክሳራ ዝመፀና ጉዳይ ናብ ካልኦት ሰባት ወሪዱ ወይ ስያስ ብማሕበራዊ ክብርታትና ምብትታን ዝመፀ ጉዳይ ናብ ካልኦት ሰባት ብሳዋን ብኣዋጅ ናይ ሳዋን ብፍሉይ ቤት ፍርድን ብኣዋጅ ፍሉይ ቤት ፍርድን ዝመፅእ ዝኾነ ይኹን ጉዳይ ወሪዱ ወይ ስያስ እዚ ኣባህላ እዚ ንሕና ንእስያስ በዓልና ኢና ኣትሒና እዮ። ህዝቢ ኤርትራ ወሪድዎ እስያስ ኣይኮነን ዝበሃል ጉዳይ እዩ። ብትኽክል ግን ክንነግረኩም ኣብ ውሽጥን ኣብ ደገን ዘለካ ህዝቢ ኤርትራ ዓብን ንእሽተይን ወዲ ተባዕታይን ጓል ንስተይትን ገዲም ተጋዳላይን ሓዲስን እዚ ኩሉ ዝግበር ናብ ኤርትራ ዝኾነትኹን ናብ ኤርትራ ትግበር እስያስ ዘይፈልጣ ነገር የለን። እዚ ሓደ ካብቲ ኣዝዩ እስያስ ኣፀቢቁ ዝፈልጦ ጉዳያት እዩ። ሓንቲ ኣብ መወዳእታ ክብላ ዘለ እንታይ እ ሕጂ ምናልባት እስያሲ ዓበይቲ ነገራት እምበር ንኣሽቱ ነገራት ኣይፈልጥን እዩ ዝበሃል ኣዋጅ ተኣውጁ ነይሩ ዝኾነ ይኹን ኣብ ዝኾነ ይኹን ባር ኣብ ዝኾነ ይኹን ቤት ሙዚቃ ናይ ኣምሓርኛ ሙዚቃ ከይስማዕ ተባሂሉ ናይ ሙዚቃ ሒዙ ዝፀንሐ ከቢድ መቕፃዕቲ ከም ዘለዎ ኣብ ንስ ወከፍ ደብዳበ ሰርኩላር ተፃሒፉ ማሕተም ዘለዎ ተጠቂዑሉ ዝኩሉ ገዛውቲ እንዳ ኤሌክትሮኒክ እንዳ ሙዚቃ እንዳ ዝተፈላለየ ባራትን ገለን ኩሉ ተጠቂዑ ወስመራ ኣብዚ ኸትካ እዮ። ካብዚ ዕለ እዚ ዝኾነ ይኹን ናይ ኣምሓርኛ ዝበሃል ደርፊ ከይድረፍ ተባሂሉ ሕጂ እቲ ናይ ኣምሓርኛ ካሴትን ናይ ኣምሓርኛ ሲድን ዝነበረ ብምሉኡ ክእከብ ኣሎ ተባሂሉ ኩሉ ተኣኪቡ መኪና እንዳዘረት ካብ ኩሉ እንዳ ኤሌክትሮኒክ ወሲዶም እዮም። ኣብ ሓንቲ ገዛ ኣብ ሓንቲ እንዳ ኤሌክትሮኒክ ኣብ ኣስመራ ኩሉ ተሃጊሩስ ሓንቲ ሲዲ ሓንቲ ሲዲ ተቐልቂራ ተሪፋ ተቐልቂራ ተሪፋ እዛ ሲዲ እዚኣ ኣብ ሓንቲ ቦታ ድሓር ምስተልዓለ ከዓ ፈተሽቲ መፁ እዮም ካብ ሃገራዊ ድሕነት ዝመፁ ሰባት ነሮም ካብቲ ዋይት ሃውስ ፃዕዳ ኣዳራሽ ዝበሃል ካብኡ ይመፁ እዮም ካብኡ ዝወፍሩ ኣለዉ ዝኸዱ ኣለዉ ዝንቀሳቀሱ ኣለዉ ይፍትሽዎ እዮም ነቲ ሸልፍታት ነቲ ፌትሮታት ንኩሉ ፈትሾም ሓንቲ ናይ ጥላሁን ድያ ዋላ ናይ ገለ ዝነበረት ናይ ቀደም ተረኺባ ምስ ተረኸበት ሕጂ እታ ጉዳይ ናብ ዝለዕለ ደረጃ በፂሓ ምክንያቱ ሓንቲ እያ እዚኣ ረሲዕያ ኢለዎም እዚኣ ተረሲዓ መቐዳማይ ካብ ዓልኹም ወሲድኩሞ ኣብዚኣ ተቕርቂርያ ፀኒሐ እምበር ኣነ ብመደብ ኣይኮነን። እዚ ጉዳይ እዚ ናብ እስያስ በፂሕ እዩ። ናይቲ ሓንቲ ካሴት ናይቲ ሓንቲ ካሴት ጉዳይ ናብ እስያስ በፂሓ ናይቲ ሓንቲ ኣብኣ ተሪፋ ዝፀንሐት ማለት እዩ 15,000 ናቕፋ ቅፅዕዎ ኢሎም 15,000 ናቕፋ ተቐፂዑ ኣሎት ሰብ ክሳብ ሕጂ ፅባሓንጎ በዓልኩም ምስክረ እዩ። ስለዚ እስያስ ኣይፈልጥን ኣይኮነ ናይቲ ሓንቲ ተሪፋ ዝነበረት ሙዚቃ ተቕርቂራ ተሪፋ ዝነበረት ጉዳይ ናብ እስያስ በፂሓ 15,000 ቅፅዕዎ 15,000 ቅርሺ ከዓ ተቐፂዑ። ስለዚ እቲ ክብሎ ዝፀንሓኩ ሕጂ ኩሉ ዕንወት ኤርትራ ብትእዛዝ እስያስ እዩ ትብል ዘላ እዚ ብትኽክል ንነግር ኣለና ብትኽክል ከዓ ሓቂ እዩ። ኣብ ንውስ ወከፍ ዝነበረ ዕንወት ናይ ኤርትራ በብግዜኡ እንዳምፃኹ ክትንትነልኩም እየ። ፋብሪካታት ብኸመይ ዓንዋ ነይረን ቁፅሪ 1 ቁፅሪ 2 ክሳብ 23 ዝኾነ ፋብሪካታት ነናተን ኣወዳደቓን ነናተን ዕንወትን በብግዜኡ ከነምፃልኩም ኢና። ካልእ ቅድሚኡ ዝነበረ ዓበይቲ ቅርስታት ናይ ኤርትራ ከመይ ኢሉ ዓኒ ከመይ ኢሉ ይዕንዎ ከም ዝነበሩ በብግዜኡ ኣብዚ ሓፂር ግዜ ናይ ዕንወት ናይ እስያስ ካሪክሎም ክንጠቕሶም ፍትን ኢና። ፅኒኢልኩም ስለ ዝሰማዕኩምኒ ክሳብ ሕጂ ብጣዕሚ እየ ዘመስግነኩም ብጣዕሚ እየ ዘኽብረኩም። ከምቲ ኩሉ ግዜ ንብሎ ናብ ዘይበፅሖ ክበፅሕካ ሳብስክራይብ ኣይትረስዑ ሸር ኣይትረስዑ። እዚ ከዓ ነቶም ዘይበፅሖም ክበፅሑ ምናልባት ንሕና ፈተውትናን ፀላትናን ክንፈልጥ ኣለና። ብፍላይ መንእሰይ ኤርትራ ከዓ ፀላኢኻ ኣፀቢካ ፍለጦ መን እዩ ፀላኢኻ ንኩሉ ናይ ኣውራጃ ሕንፍሽፍሽ ዘእተወ ንኩሉ ናይ ሃይማኖት ምፍልላይ ምትፍናን ዘምፀአ ንኩሉ ንኤርትራውያን ንሓድ ሕድና ከምንፋለስ ንሓድ ሕድና ከምንፀላእ ንሓድ ሕድና ከምንተፋነን ጌርና ዘሎ ሓደ ሰብ እዩ ሓንቲ ርእሲ እያ። ስለዚ እዚ እዩ እቲ ሓደ ንሕና ብንፁር ፀላኢና ከንፈልጥ ዘለና ሓደ ኣውራጃ ንካልእ ኣውራጃ ይውንጅል ሓደ ሃይማኖት ንካልእ ሃይማኖት ይውንጅል ሓደ ብሄር ንካልእ ብሄር ይውንጅል ከምኡ ይኮነን ንሓድ ሕድና ከም ንባእስን ንሓድ ሕድና ከዓ ብኩናት ከም ንዳላለን ይገብረና ኣሎ እስያስ ንሱ ኣብ ላዕሊ ኮይኑ ከም ሓደ ኣልቢትሮ ናይ ኩዕሶ ኮይኑ ኣብ ላዕሊ ኮይኑ ከዓ ይርኢ ኣሎ።
ይዕዘብ ኣሎ እቲ ሜዳ ዘሎ እንታይ ግበር ከም ዘሎ ይርኢ ኣሎ። መመሊስካ ከዓ ክርቢትን ነዳድን እናነስነሰ ንሓትሕትና የጥፋኣና ኣሎ። ኣይንጠፋእ ንሕና ኣሕዋት ኣውራጃታትና፣ ህዝብና፣ ሃይማኖትና፣ ብሄራትና ሓንቲ ኤርትራ ኢና ንሕና ንሕና ንሓንቲ ኤርትራ ከዓ ሕጂካ ክንቃረስ ኣለና። ከምቲ ኣቦታትናን ኣብሓጎታትናን ሓንቲ ኤርትራ ኢሎም ዝተቃለሱ ከምቲ ጀጋኑ ተጋደልቲ ናይ ተጋድሎ ሓርነት ኤርትራን ናይ ህዝባዊ ግንባር ሓርነት ኤርትራን ብዘይ ምፍልላይ ንስኹም ፅንሑ ንሕና ክንስዋ ኢሎም ንሕና ኣለና። ኣብዚ ሕጂ ንፋስ ዓለም ንፋስ ኣዱንያ ንረክብ ኣለና፣ ንበልዕ ንሰት ኣለና። ምክንያቱ ሰባት ንስኹም ፅንሑ ንሕና ክንሓልፍ ስለ ዝበሉ ንሶም ሓሊፎም ምእንታና ኢሎም ንሶም ተዘይ ሓልፉ ነሮም ብርሃን ኣይምርየናን፣ ባንዴራ ናይ ኤርትራ ኣይምተተክለትን፣ ናፅነት ኢሉ ህዝቢ ኤርትራ ኣይመዓለለን። ሕጂ ከዓ እቲ ኩሉ ዝነበረ ዕልልታ ኣብ ቦትኡ ክንመልሶ እንተኮይና ሕጂ ከም ቀደም ካብ ቀደም ንላዕሊ እውን ሓደ ንኹን ይቀኒለይ።